ሰላም ሰላም፣ ዛሬ ይዤ የመጣሁት የወንድሜ ልጅ የስድስት ዓመት ሴት ልጅ የእሷ ልደት ነበረ። ለእሷ ልደት ያዘጋጀሁት ሚኒ ቢፌ ጣፋጭ ነገሮች ነበሩ። እነሱን አብረን እናያለን። ኬክም አለ፣ ግን ቪዲዮ ለሁለት አድርጌዋለሁኝ። ስለ ኬኩና ስለ አይሲንጉ ዲቴል በሚቀጥለው ቪዲዮ አቀርበዋለሁ። አሁን ግን ደረቅ ነገሮችና እንዴት በአጠቃላይ ምን ይመስል እንደነበረ እናየዋለን ማለት ነው። እዚህ ጋር የምታዩት ሁለት ስቲክ እንትን ቂቤ ላቀልጠው ነው ለእንትን እዚህ ጋ የአልመንድ ፍላወር አንድ ኩባያ ፍላወር ስለካ እያያችሁት ነው። ለእሱ እንደ ባቅላባ ነገር እሰራለሁ። ይሄ ማስካርፖኔ ቺዝ ይባላል እና እዚህ ጋ ቺዝ ስልል እንዳንሳሳት፣ ይሄ ለሴቨሪ አንጠቀምበትም። ይሄ ቺዝ ብዙ ጊዜ ለፔስትሪ ነው የምንጠቀምበት እና ቺዝ ሲል አንዳንድ ጊዜ ትንሽ ኮንፊውዝም ሊያደርገን ይችላል። ይሄኛው ደግሞ ከግማሽ ኩባያ እንትን ነው ምንድን ነው ፓውደር ሹገር እና እሱን እና ሁለት የሻይ ማንኪያ ቫኔላ እንጨምራለን እዚህ ጋ። ስለዚህ እነሱን እናዋህደዋል በደንብ አድርገን ነው በማንኪያም ይሁን ባለን ነገር በደንብ ክሪም ሆኖ እያንዳንዱ እስከሚዋሃድ ድረስ በደንብ እንደዚህ ድፍጥጥ እያደረግን እንትን እንላለን። የእጅም ደግሞ እንትን ካለ እኔ እሱ ተቃጥሎብኛል፣ የእጅም ሚክሰር ካለ በሱ ሚክስ ማድረግ ይቻላል። በነገራችን ላይ ቺዙ ብዙ ሚክስ ሲደረግ አይወድም፣ የመቀላለጥ ነገር ያመጣል። በእጅ ሲሆን ይመረጣል። እኔ በእጄ ነው እሱን እንትነመለው። ስለዚህ ከዚህ በፊት እንደዛ አድርጌ አልወደድኩትም። አሁን ይሄንን በፔስትሪ ባግ ውስጥ ጨምረዋለሁኝ ሌላ ነገር ፕሪፔር እስከማደርግ ድረስ ይሄ እዚህ ውስጥ ገብቶ ይቀመጣል። ቢካዝ ለምሳሌ በማንኪያ እንደዚህ ይሄ ለምንም ነገር ቤት ውስጥ ቢኖረን ይመረጣል። እና አለ ኢቭን ዎልማርት አለ፣ አዶኖ ታርጌት፣ እንትን ክራፍት ስቶሮች አለ። ለብዙ ነገር ይጠቅመናል። ይሄ ነገር የግድ ቤክ ማድረግ የለብንም እንዱ ለሆነ ነገር ቤት ሲኖር በእርግጥ የእንትን መጠቀም እንችላለን። ጥሩ ጠንካራ የሆነ ዚፕላክ በሆነም እንትን አድርገን ከታች እንደዚህ በመቅረምትን ማለት መቁረጥ እና እኔ አሁን ይህንን አዘጋጅቼ ሳይድ አስቀምጠዋለሁኝ። ከዛ እንትኑን ፕሪፔር አደርጋለሁ ማለት ነው። ቂቤውም እየሞቀ ነው። ፊሎዶ ልክ እንደነገርኳችሁ ፍሌቨሩ ሁሉም ነገሩ ልክ እንደ ባቅላባ ነው የሚጣፍጠው። በእርግጥ ባቅላባ በትንሽ በደቀቁ እንትኖች ናቶች ነው የሚሰራው፣ ግን ይሄ በጣም ቴስቱ ኦልሞስት ደ ሴም ይሆናል። እንደ ኦንሊ ቲንግ ይሄ እንትን አናፈስበትም፣ ይሄ ውሃው ነገር ሲሮፕ አናፈስበትም እዚህ ላይ። ግን አሁን ዩቱብ ላይ አይታችሁ እንደሆነ ሰዎች ፔስት እንትን ፒሎ ምንድን ነው ፊሎዶ እየጠቀለሉ ውስጡ የተለያየ ነገር እየሞሉ እየጠቀለሉ የሚጋግሩት ነገር አለ። እኔ አሁን በዛ መልክ ልጋግረው ፈልጌ ነው። ግን የውስጡ የኔ ይሄ ሙሞላው ነገር ከዚህ በፊት በፓፍ ፔስትሪ ክብ ቆርጬ ማለት ነው፣ በትልቁ ክብ ቆርጬ ውስጡን እሱም የሰራሁት እኔ በቂቤ ነው። እኔ መጽሐፌ ውስጥ ትምህርት ቤትም ስንሰራ በቂቤ ነው የሰራ። ቂቤና አልመንድ ስኳር አድርገን እንቀላቅልና እንሞላዋለን ውስጡ ከላይ እናለብሰው፣ ልክ እንደ ፓይ ማለት ነው። እናለብሰውና እንጋጋ። ግን በኋላ ቅባትነቱ ታያቸው፣ አልመንድም ቅባት አለው እና ቅባትነቱ በጣም ከባድ ነው እና ስትበሉት ራሱ ላይክ ጭፍልቅ ብሎ እንደሆነ እንደ ሊጥ ነገር ነው የሚመጣው ወደ አፋችሁ። ላይክ እንደ ቦክሰኛ ኬክ ስትበሉ እንዴት ነው እንደዛ ነው የሚወጣው። እና አልወደድኩትም እሱ ነገር እንጂ እሱም በጣም ይጣፍጣል። እኔ ከዚህ በፊት የዛሬ 2 ዓመት ምናምን አካባቢ ጀምሮ ለታንክስ ጊቭን ምናምን እሰራዋለሁ እና በስሰራው ምን አደረግኩኝ ያ የትምህርት ቤቱ ትዝ ስላለ ይሄ ነገር በምን ልቀይረው ብዬ፣ ስለዚህ በጣም ወደዋለሁ። ትምህርት ቤት ሆኜ ከምወዳቸው ነገሮች ይሄ ማስካርፖኔ ቺዝ ኦ ማይ ጋድ። እንዲሁ በማንኪያ አንስታችሁ ብትበሉት ጊልት ካልተሰማችሁ በጣም ነው የሚጣፍጠው። ጣፋጭ አይደለም፣ ላይክ የሆነ የሚጣፍጥ ነገር ነው። እና እሱም በእርግጥ ሪች ነው፣ እሱም ቀላል ቅባት የለውም። እና እሱ አድርጌ ሰርቼው ሁሉም ሰው ነው የወደደው ሁሉም። ከዛ በኋላ ሌላ ነገር አልሰራም በሱ ነው። ግን በዚህ በፊሎዶ አሁን እኔ ዩቱብ ላይ ሳይ ኦኬ፣ እኔ ያኔ በፓፍ ፔስትሪ የምሰራው እሱን እዚህ ውስጥ አድርጌ ልክ እንደ ባቅላባ ሰራዋለሁኝ አልኩና አሁን እሱ ነው እኔ እየሰራሁ ያለሁት ማለት ነው።
በጣም ነው የሚጣፍጠው። እንዴት ብዬ ልንገራችሁ? ይሄ አንዴ ከሰራችሁ ደግማችሁ ደግማችሁ ነው የምትሰሩት፣ እርግጠኛ ነኝ። እና ቤት ውስጥ እንደውም ባይኖር ይሻላል ትላላችሁ። በጣም ነው የሚጥመው። እና እንዴት የሆነ ላይክ ስትነክሱት እንደ ፓውደር ነገር ይሆናል አፋችሁ ውስጥ ፍርስ ነው የሚለው። ቢከዝ ምንም አይነት ፈሳሽ ነገር እንደገና ደግሞ ቂቤ በደንብ እንቀበዋለን። ቅባትነቱ ክራንቺ ነው የሚያደርገው። ይኖ ባቅላባ ከላይ ክራንቺ ሲሆን እንዴት ነው የምትወዱት? ሁሉም ነገሩ ክራንቺ ሆኖ እንደገና ስትነክሱት የውስጡ ምን ይሆናል አፋች ውስጥ ፍርስ ነው የሚለው ከንትኑ ጋር። በጣም ደስ ይላል። እና እንደሱ አድርጌ ብዙ አልሰራሁም። አንዱ ፊሎ ፓኬጅ ውስጥ ሁለት አለ። አንዱን ብቻ ነው አንዱ 18 ፒስ አለው። እያንዳንዱ የጠቀለልኩት ሶስት ሶስቱ ላይ አድርጌ ነው። ሁለት ማድረግ ትችላላችሁ፣ ግን በጣም እንትን ነው የሚሆነው። በጣም ይሳሳባችሁ እና እንደ ጄንትል መሆን አለባችሁ። ግን ይሄ ምንም ሳትፈሩ በደንብ አንደኛ ደግሞ ክረስት ስለሚሆን በደንብ በደረቁ ስለሚበስል ኢቨን አራትን ብታረጉት ትወዱታላችሁ። በጣም ክረስቱ ይጣፍጣል በጣም። ስለዚህ እኔ በሶስቱ ቢከዝ እንደ እየተደጋገመ ስለሆነ እየተንከባለለ ስለሚጠቀለል እየደራረበው እየደራረበው ያ ሶስቱን እስከ ሜቢ 12 ሊሆን ይችላል እየተጠቀለለ እየተደረበ ሲሄድ። ስለዚህ እኔ ባልቆጥረውም ስንት ጊዜ ሮል እንዳረግኩት አልቆጠርኩትም። አትሊስት ቢያንስ 10 ሊሆን ይችላል ሌላ ቢቀር። ስለዚህ በጣም ነው ላይክ እንዴት ነው ክሩሳንት እንዴት ነው ሲደራረብ ሲደራረብ እንትኑ የሚታየው እንደዛ ሊሆን ይችላል። በዛ መልኩ ነው የሰራሁት። እሱን ኦቭን አስገብቻለሁ። ከላይ ቂቤ በደንብ ነው የቀባሁት። አሁን ፓፍ ፔስትሪ ልክ እንደ ኩኪ እየቆረጥኩት ነው ክብ ክብ። እንደገና የአንዱን ክብ የሪንግ አወጣለታለሁ መሀሉ ላይ በትንሹ በትልቁ ቆርጣለሁ። እንደገና በትንሹ የመሀሉን ቆርጥለታለሁ። ሪንጉን እያነሳው በአንዱ በድፍኑ ክብ በቆረጥኩት ላይ አነጥፈዋለሁ። ላይክ ታውቁታላችሁ ብዙዎቻችሁ፣ ኩኪ እንደዚህ የሚሰራ ኩኪ ብዙ አለ። ስለዚህ ልክ እንደ ኩኪው ነው እዚህ ጋር የምሰራው። የምሞላውም እንደዛው እንትን ኒውተላ እና ምንድን ነው የሚባለው ይሄ አፕሪካት ጃም እሱን ሞላዋለሁ መሀሉ። እንደገና ደግሞ በደንብ ጥሩ ከለር እንዲሰጥና ሲል እንዲያደርገው የቆረጥኩትን የእንቁላል አስኳል ትንሽ ውሃ አድርጌም አብሬ መትቼው እሱን እንትንላለሁ እና እቀባዋለሁኝ። በጣም ቆንጆ ይሆናል። ጎልድ ሆኖ ነው የሚወጣው። ስለዚህ አሁን ይሆን እንደምታዩት አንዳንድ የሻይ ማንኪያ ኢቭን በደንብ ያል ሞላ እያደረኩኝ ቢከዝ ቦታዋ ትንሽ ናት። እንደገና ደግሞ አፍሪካ ጃም ስለማደርግበት እንትኑ ኒውተላውን ከውስጥ እያደረኩ ያኛው አፍሪካ ጃም ከላይ አደርግና እንደዛ አድርጌ ቤክ አረገዋለሁ ማለት ነው። ስለዚህ እያያችሁት 15 እንደ ኦቭናችሁ ከ10 እስከ 15 ደቂቃ ወግፋ ቢል 20 ደቂቃ ከዛ በላይ አይወስድም። እንደምትፈልጉት ከለሩ ከላይ ምን ያህል ክራንች እና ምን ያህል ጎልድ ሉክ እንዲኖረው እንደ ከፈለጋችሁ እየከፈታችሁ በማየት በምትፈልጉት አይነት ከለር እንዲወጣ ታደርጋለ። እኔ ብዙ ጠረጴዛው ላይ ብዙ ፒንክ እና ነጣ ያሉ ነገሮች ስላሉ ከዛ በጣም አጌንስት እንዲሆን አልፈለግኩም። ጀስት ቆንጆ ላይክ የሎ ጎልድ ሲሆን ነው ያወጣሁት እና በስሏል። ቢከዝ ምንም አቅም ያለው ነገር አይደለም፣ ወዲያው ነው የሚበስለው። ይሄኛው ደግሞ በሌላኛው ፓፍ ፔስትሪ እንትኑን ዘረጋሁትና ኒውተላውን እየቀባሁት ነው እሱ። ይሄ ደግሞ እንደ ብሬድ ስቲክ አይነት ነገር ልሰራበት ማለት ነው እና ልጆቹ ወዱታል። ከዚህ በፊት ሰርቼው ስለበሉ ለልጆች ቫራይቲ የሆነ ነገር ከዛም ከዛም ፒክ እንዲያደርጉ ብዬ ነው። እንደዛ እየጠመዘዝኩ እንትን ላይ ያደርጋለሁ ማለት ነው። ቅድም ፓኑ ላይ አሳይቻለሁ መሰለኝ። እንደዛ እያደረግኩኝ ብዙም አልሰራም። ይሄ ራሱ ሁለት ሶስት ቦታ ይኸው እንደዚህ እንደዚህ አድርጌ አነሳዋለሁኝ። ሁለት ሶስት ቦታ መቁረጥ እንችላለን ከፈለግን፣ ቢከዝ ብፌ ስለሆነ ትልልቅ ነገር ማድረግ። ይሄ አሁን እኔ በኬክ ባክስ አድርጌ የሰራሁትን ባቅላባው ምናምን፣ እዛ ስንሄድ ግን ከዚህ ማሳ እንድሰል ልናስቀምጠው እንችላለን። ይሄ ኬኩ ነው። በትንሽዬ 6x3 inch በሆነ እንትን ነው የሰራሁት። በነገራችን ላይ ይሄ ኬኩ እንደዚህ ዶም ሆኖ የወጣው ኬክ በጣም ቆንጆ ነው። ለምሳሌ ምንም ይሄ ካርቬ ማድረግ ልምድ የሌለው ሰው ካለ በቀላሉ ባርቢ ኬክ ቤት ውስጥ መስራት ትችላላችሁ፣ በዛ ቅርጽ ማለት ነው። ስለዚህ እኔ አንዳንዴ ለዛ የምጠቀምበታለሁ። ይሄ አይሲንጉ ነው። ቅድም እንዳልኩት ክልፕ ክልፑ ቤት መሰራቱን እንድታውቁ ብዬ ነው ክልፕ ክልፑን የማቀርብላችሁ እንጂ ሙሉ ቪዲዮውን በሚቀጥለው
ባለው ጊዜ አቀርባለሁ። ይሄ ስልክ የሆነ በጣም ቆንጆ በቂቤ ና በነጭ እንቁላል ከነጩ እንቁላል ከነጩ ፓርቲ ተሰራ ነው። ይሄ ደግሞ እንትኑ ስቲፍ ሆኖ እንደገና ሞር ፓውደር ሹገር ገብቶበት ስቲፍ ሆኖ ለአበባ መስሪያ ተብሎ የሚሰራ ከላይ ለማጌጫ። እኔ ግን አበባ በዚህ እንዱ እንድታዩት ብዬ ነው እንጂ አበባ በዚህ አልሰራሁም። ሌላም ከጋም ፔስት የተሰራም አለኝ። አሁን ግን የተጠቀምኩት ከልብሷ ጋር እና ከጠረጴዛው ዲኮሬሽን እንዲሄድ ብዬ አርቲፊሻል አበባ ነው የተጠቀምኩት። እዚህ ጋር ይህንን ቬሎ ስለምሰራ እንትኑን ኬኩን ለማልበስ እንትኑን ይሄ ፓውደሩን እንገዛዋለን ከፈለግን ከቤትም የምንሰራው አለ። ስለዚህ እንደዚህ እንመታውና ቤትም ቢሆን አቀላቅለን ቤት እናዘጋጃለን። የገዛ ነው ሁለቱም ተመተው ነው እንደዚህ ተቀላቅለው ነው። እና እሱን በዚህ በሞልዱ ይገዛል ከአመዛን በምትፈልጉት አይነት ሼፕ። ስለዚህ እሱን ካደረቅኩ በኋላ ውሎ አድሮ ካደረቀ በኋላ ይሄንን አነጠፍኩበት ኬኩ ይኸውና። እሷ ፒንክ ስላለች ከውስጥ ፒንክ አይሲንግ አድርጌ ከላይ ይሄን እንዳንቴሉን አነጠፍኩበት። የሚበላ ነገር ነው ሁሉም ነገር። ስለዚህ ኬኩ እንትኑ ኬኩ በጣም ነው የሚያምረው። ላዩ ላይ ዳይመንድ ተበትኖበታል። የሚበላ ማለት ነው፣ ከስኳር የተሰራ በደንብ የሚያብረቀርቅ እና ይችትና እንግዲህ የቀኗ ፕሪንሰስ የኔ ቆንጆ እንዴት የምታምር እና ያው እሱ ሁሉም ነገር እንደወደደችው ሆነላት። ይሄ ደግሞ ዋረር ቤት እና ቤት ነው መስራት ትችላላችሁ። ምንም ቤት ነው ያደረግኩት። እንትኑን እንገዛዋለን። ይሄ ምንድን ነው ጨሌውን እንገዛዋለን ማለት ነው። ከዌዲንግ ዲኮር ስቶር ከየትም ቦታ እንደዛ አይነት ሰፕላይ ከሚያቀርቡ ገዝተን በውሃ እንዘፈዝፈዋለን። ዩቱብ ላይ ሰርች ማለት ትችላላችሁ። እኔ የዛሬ 11 ዓመት የገዛሁት እጠቀምበታለሁ፣ አደርቀዋለሁ፣ መልሼ እጠቀምበታለሁ፣ አደርቀዋለሁ። እንደዛ እድሜ ልኩ ይኖራል ከእናንተ ጋር በደንብ እስካስቀመጣችሁ ድረስ። እኔ ይሄ ልጄ ሀይ ስኩል እያለች 11 ዓመት ያ የዛን ጊዜ የገዛሁት ነው እና በጣም ቆንጆ ነው። ሁሌ እንጠቀምበታለን። ስለዚህ እሱን ለማሳየት ነው። እሱ ሌላው እንደምታዩት ጠረጴዛው እንዳማረ እንዴት እንዳሸበረቀ የሁለት ቀን ስራ ነው ስለ እውነቱ። እና መጀመሪያ ጀስት በጭንቅላታችን ውስጥ ኦርጋናይዝ ማድረግ ነው፣ ምን እንደምንሰራ፣ እንዴት እንደምንሰራው፣ ምንድን ነው ብናደርግ ይሄ ከለር፣ ይሄ ፒክቸር፣ ይሄ ዲኮር የሚመጣልኝ የሚለው ነገር መጀመሪያ ኦርጋናይዝ ማድረግ ነው ጭንቅላታችን ውስጥ። እኔ ብዙ ጊዜ በተለይ እንደዚህ አይነት የሆኑ ነገሮች ለማዘጋጀት መጀመሪያ በወረቀትም አልጽፍም፣ ጀስት ብሬኔ ውስጥ ነው ኦርጋናይዝ ማድረጋቸው። ያ ነገር ነው ለእጄ ፓወር የሚሰጠው ብዙ ጊዜ እና እንደዛ ነው የማደርገው። እና ይሄ በጣም ሲምፕል የሆኑ ነገሮች ብቻ ማቀናጀት ነው እንጂ በጣም ትልቅ ነገር በመግዛት ኦር ትልቅ ገንዘብ ስፔንድ በማድረግ የምንፈልገው ነገር የምናገኘው እንደሱ አይደለም። ጀስት ክሪኤቲቭ መሆን ነው። ክሪኤቲቭ ከሆንን ማናችንም ምንም እስኪል አያስፈልገንም ይሄንን ለመስራት። እና ይሄው ያለቀውን ኬክ ከመሄዳ እንደዚሁ ይዤው ነው የሄድኩት። እና ቅልጥፍ ያለ ኬክ ነው። ቢካስ ካፕ ኬክ አለ፣ ሌሎች ነገሮች ስላሉ ብዙም ሰውም የለንም። ያው ኮቪድም ስለሆነ የጎረቤት ልጆች የወንድሟ የእህቷ ጓደኞች ናቸው። በእሷ እድሜ ያለ ልጅም አላመጣንም። እንደዛ ማየት ሪስክም አይወሰድም በአሁን ሰዓት። ስለዚህ ብዙ ሰው ስላልነበረ ቅልጥፍ ያለ እኔ ኪችን ጋ ነው ይሄው እንትን ዋረር ቢሱም ቤት ለሙከራ የሰራሁት። እዚህ ጋር ራሱ እንደምታዩት ፉድ ከለር አድርጌበታለሁ። በጣም ያምራል። እንደገና ሲታጠብ ደግሞ ክሊር ይሆናል ከፈለግን እና ይሄ ኪችን ነው የምታዩት አሁን በጣም የሚያምር ይሄ በቃ ደጋግሜ እያነሳው መሀል ላይ እንትን ብየዋሉ አይቸውም አልጠግበውም ሁልጊዜ ይሄ ክሪስታሉ ይሄ ዋረር ቢሱ በጣም ቆንጆ ነው። እንዴት ብዬ ልንገራችሁ፣ ጠረጴዛ ከሚያሳምር ኦር ኬክ ከሚያሳምር ከኬክ አካባቢ ለማስቀመጥ ከሱ ሌላ ምንም ነገር የለም። እና ፍላወር እና
flour combination demo min kemin gar no mi hedo na ihe simple ye dollar store enten yanetef no yeterep izaw cerqim ndai balash bilen ye dollar store gift entenosh nacho hulu ndeza bilen no min ihe big deal yihona neger adellem yaderrakut migbu benitsihna tesertwal le migbu qonjo neger tedergwal from scratch tesertwal na betam qonjo neger no lemibella neger gin betekero ዲኮሬሽኑ እንዳልኳችሁ ያ ከ10 አመት በላይ ተጠቀምኩበት ነገር ነው እና አበባዎቹም ነው በየጊዜው ነው አበባ ኮሌክት ማድረገው ቆንጆ ሮዝ ካየው አላልፍም የትም ስቶር ስገባ እና ሰፕላይ ስቶር በጣም አበዛለሁ በጣም አዘወትራለሁ እኔ ክራፍትም ስለምወድ ዲአይዋይም ስለምወድ ስለምግብ ብቻ አይደለም እኔ ብዙ ነገር እወዳለሁ ብዙ ነገር እጄ መነካካት ይወዳልና በዛ የተነሳ አንዳንድ ነገሮች ብዙ ጊዜ ብዙ ቦታ ሳልሄድ በቅርቡ እንደዚህ አይነት ነገር ስፈልግ እዚሁ ቤቴ ውስጥ አገኛለሁና ቆንጆ ነበር በአጠቃላይ ለማለት ፈልጌ ነው በጣም የተሳካ በርዝዴ እኔ በተለይ እሷ በጣም ስለምወዳት የምትፈልገው ነው ፒንክ እንደዚህ በቃ ፒንክ ትላልሽ ላስት ኢየር ደግሞ ፕሪንሰስ ብላ ፕሪንሰስ ተሰራ የወዳኛው ባርቢ ተሰራ እንደዛ ይያልን አሁን ደግሞ ያው ያደገች ስትመጣ ማሻሻል ጀምራለች እሷም ስለዚህ አሁን እንግዲህ በርዝዴዋ ሃፒ በርዝዴ ልንል ነው ጠየቅኳት ወደሽ ወይ ስላት ያ በጣም ወድጃዋለሁ ቴንክ ዩ አለችኝ ቴንክ ዩ አንቲ ብላ በደንብ አቅፋ ነው ቴንክ ዩ ያለችኝ በቃ እንዴት ብዬ ልንገራችሁ እሷ ቴንክ ዩ ካለችኝ እኔ ሌላ ምን እፈልጋለሁ እሷን ለማስደሰት ነበረ እኔም እንደዛው ስለምወዳት ማለት ነው እና ያ በጣም አሪፍ ነበረ ልጆቹም የጎረቤት ልጆቹ ራሱ ሁሉም ሰው ነው በቃ ደስ አለው ዋው በቃ ለስድስት ዓመት ልጅ በርዝዴማ ትልቅ ነገር ነው አይነት ነገር እና ነው ትልቅ ያደረገው አይዲያው ነው እንጂ ትልቅ ነገር ወጥቶበት አይደለም ትልቅ ነገር ስፔንድ ተደርጎበት አይደለም ግን አይዲያው ክሪኤሽኑ ነው እንደዛ ትልቅ ያስመሰለው እና በዛ መልኩ ቆንጆ ሆነላት በጣም አሪፍ ጊዜ ሆነ እዛ መልኩ ነው እኛ ያሳለፍ ነው አሁን ሃፒ በርዝዴ ለማለት እየተዘጋጀ ነው ሁሉም ሰው እንግዲህ የምጠብቀው እሱ ነው ሃፒ በርዝዴ ብለን ለማጨብጨብ ሁሉም እየጠበቀ ነው አይ ኖ ምን እየጠበቅን እንዳለን እዚህ ጋር ይገባኝም ግን ዝም ብሎ ሮል ያደረገ ነው ካሜራው ሞመንቱ የነበረው ነገር አሁን ትዝ አይለኝም ያው ነው ካለፈ በኋላ ነው ማውራው አንግዲችን ሰዓት ነበር ሁሉም የሚጠብቀው ሃፒ በርዝዴ ተብሎ እስከሚያበቃ ያ ከዛላው ኬኩም ተቆረሰ እና ብዙም ከዚህ በኋላ ያለው ሁኔታ ብዙም አልቀረስኩም because ልጆቹም ስላሉ ሁሉም አንደር ኤጅ ናቸው እንደሱን ማስገባትም ስላልቻልኩኝ እሱን ቆርጬ አውጥቻለሁኝ ኬኩን ቆረሰች ከዛ በኋላ በጣም ደስ የሚል ጊዜ ያሳለፈን እና እኛም ምሳችንን በላን ቆንጆ የተለመደው የቂቤ ቡና ጠጣን ኤኒዌይ በጣም ቆንጆ ጊዜ አሳለፍንበት እሷን ምክንያት አድርገን ማለት ነው ያው እዚህ ሀገር በምክንያት ነው ሁላችንም እንገናኘው በእንደዚህ አይነት ሲሆን አንዳንድ ነገር ሲኖር እንገናኛለን በዚህ አጋጣሚ ብዙ ሳይገናኝ የቆየ ሁሉ ይገናኛል ስለዚህ በጣም አሪፍ ነገር ነው ና ዛሬ ስለ ድምጼ በጣም ይቅርታ ጠይቃችኋለሁ ድምጼ የሁለተኛው የኮቪድ ክትባት ወስጄ ሳይድ ኢፌክት አለው መሰለኝ እንትን አላለኝም ብዙም አልተስማማኝም ለድምጼ ሁሉ እንትን ብሎኛልና ራሴ ፎርስ አድርጌ ነው እዚህ ጋር የምናገረው እና ማንኛውም ያልወሰደ ሰው ቢኖር እና ሁለተኛ ጥያቄ ሊኖረው ይገባልና የሁለተኛውና የመጀመሪያው በጣም የተለያየ ናቸው ሁለተኛው ሲወሰድ ትንሽ ይከብዳል እና እኔ እንትን ይያለኝ ነው አንዳንድ ልክ እንደማሳሉ ማለት ነገር በተለይ ሳወራ ሊያስለኝ እንትን ይላል ሊያሴ ፎርስ አረጋለሁ ስለዚህ ከሌላ ጊዜ ትንሽ ድምጼ እንትን እየቀየረብኝ መጥቷል
አይነት ላይክ እንዲያው እንዲያው ነበርኩኝ ድምጼ የባሰ እንትን አረገው አጎረናብኝ ማለት ነው። እና እዚህ ነው በዚህ አጋጣሚ ውስጥ መናገር ፈልጌ ነው። በተረፈ በጣም ቆንጆ ጊዜ ነበረን። እናንተም ኢንጆይ እንደምታደርጉ ትንሽ ነገር እንደምትማሩበት እርግጠኛ ነኝ። እና በቀላል ነገር እንዴት ዲኮር እንደማድረግ እንደምንችል፣ በቀላል ነገር ትልቅ ነገር ማስመሰል እንደምንችል፣ ትንሹ ባለፈው እያሉ ትንሹን ቢግ ዲል ማድረግ እንዴት እንደምንችል እንማርበታለን ብዬ ገምታለሁ። አመሰግናለሁ ስላያችሁ ስለ ጊዜያችሁ ሁሉ። ተባረኩልኝ። እስከሚቀጥለው ባይ።